ስለ ባዮሎጂ ስንማር ደግሞ በውስጡ ስለሚገኙት ቅርንጫፎችም መነጋገር ይኖርብናል። በዋናነት ባዮሎጂ ወደ 3 ክፍሎች ይከፈላል። አከፋፈሉ የመስኩን ዋና የሚያጠናውን አካል ወይንም ህይወት ያለውን ነገር መሰረት አድርጎ ነው። የመጀመሪያው ክፍል ቦታኒ ሲሆን በእንግሊዝኛም ጽፈዋለሁ። የቦታኒ ስወር ቃል ከግሪክ ቦታኒከስ ቦታኒኮስ ከሚለው የመነጨ ነው እና እዚህም ትርጉሙ ከቅጠላት ማለት ነው። እና ቦታኒ ስለ እጽዋቶች ወይም ስለ ቅጠላት የሚያጠና የባዮሎጂ ክፍል ይሆናል። ቦታኒ በጣም ጥልቅ የሆነ መስክ ነው በባዮሎጂ ውስጥ። ከእጽዋቶች ጋር በተገናኘ ስለ መመደብ ጋር ይገናኛል። መመደብ ውስጥ አለ፣ ስም መሰየም ውስጥ ይኖራል። የተለያየ ባህሪያቸውን ማጥናት ሊሆን ይችላል። ብዙ እጽዋቶች መድኃኒት አላቸው። ከመድኃኒቱንም ማውጣት መድኃኒቱንም ማጥናት ጋር የተያዘ ሊሆን ይችላል። እና በጣም ጥልቅ የሆነ ራሱን የቻለ መስክ ነው ቦታኒ። እና ቦታኒ የሚያጠኑ ሰዎች ደግሞ ቦታኒስት ይባላሉ። ስለዚህ ይሄ መጀመሪያው ክፍል ይሆናል ማለት ነው። በሁለተኛው ክፍል ውስጥ የሁለተኛው መስክ ደግሞ ባዮሎጂ የሚከፈለው ቅድምም እንዳልኩት መስኮቹ አከፋፈሉ ያው ምን እንደሚያጠኑ የተለየ የህይወት ቡድኖችን ወይንም ኦርጋኒዝሞችን የሚያጠኑ ስለሆነ የመጀመሪያው የእጽዋት ሲሆን ሁለተኛው ደግሞ ማይክሮባዮሎጂ ይባላል። በእንግሊዝኛም ጽፏለሁ ማይክሮባዮሎጂ። እና የዚህን ደግሞ የስወር ቃሉን ብናይ አሁንም ከግሪክ ነው የመጣው። ከግሪክ ማይክሮስ የሚለው ቃል ማለት ትንሽ ማለት ነው፣ ወይም ጥቃቅን ወይም ትንሽ ማለት ነው። ስለዚህ ትንሽ ነገሮች ህይወት ያላቸው ነገሮች ጥናት ማለት ባዮሎጂ ቅድም ህይወት ያለው ነገር ጥናት ብለናል። ስለዚህ ትንሽ የሆኑ ህይወት ያላቸው ነገሮች ጥናት ማለት ነው ማይክሮባዮሎጂ። ይህንን የሚያካትቱት እነ ባክቴሪያ እና የመሳሰሉት እና አሜባ በማውጊያ መነጽር ተጠቅመን የምናያቸውን ህይወት ያላቸውን ነገሮችን ያካትታሉ ማይክሮባዮሎጂ። እዚህ ጋር እንደ ምሳሌ ልነግራችሁ የምፈልገው ነገር አንድ ማይክሮባዮሎጂስት የሚያጠኑት ነገር ምክንያት ለማሳየት ነው፣ ምሳሌ ነው። ይሄ እዚህ ጋር የምታዩት ፔትሪ ዲሽ ይባላል። የባክቴሪያዎችን እያራቡ ይገኛሉ። እዚህ ውስጡ ምግብ ነው ያለው። ለእነሱ የሚሆን ምግብ ሚስማማቸው ተደርጎ ይደረግና እነዚህ ቢጫዎቹ ነገሮች የምታያቸው ባክቴሪያ ናቸው ማለት ነው። አሁን ባክቴሪያው እዛ ላይ ይደረጉና ቀስ ብለው ከተወሰነ ጊዜ በኋላ ተራብተው ይሞሉታል። ይሄን ሳህኑን እንደዚህ ይሞሉታል ሳህኑን። አሁን ሳህኑ ከሞላ በኋላ ምናልባት መድኃኒቶች መሞከር ሊፈልጉ ይችላሉ ማይክሮባዮሎጂስቶች የሚያጠኗቸውን ባክቴሪያ። አንዳንድ ባክቴሪያዎች መቼስ እንደምታውቁት በሽታዎች ያመጣሉ፣ ለጤና ጥሩ አይደሉም። እና እነሱን የሚያጠፉ ነገሮች ሲጠኑ እንደነ አንቲባዮቲኮች ሲጠኑ እንደዚህ አይነት ነገር ተጠቅመው ነው የሚያውቁት። አሁን መድኃኒቱን እነዚህ ነጭ ነጭ የምታያቸው መድኃኒቱን ነው ቁጭ የሚያደርጉት እዛ ሳህኑ ላይ። እና ታያላችሁ ከመድኃኒቱ አካባቢ ያሉት ባክቴሪያዎች የሉም። ስለዚህ ምንድነው መድኃኒቱ ይሰራል ማለት ነው፣ ገሏቸዋል። ባክቴሪያዎቹን አካባቢ ያሉትን ገሏቸዋል። እችኛዋ መድኃኒት ግን በደንብ አልገደለቻቸውም አይደል? አሉ ባክቴሪያዎቹ አጠገቧ። ይሄኛውም እዚህ ጋር ያለው መድኃኒትም ባክቴሪያው አጠገቡ አሉ። ስለዚህ እነዚህ ጋር እዚህ ጋር ያደረጓቸው መድኃኒቶች የማይሰሩ ናቸው ማለት ነው። ይሄንን ባክቴሪያ አይገሉትም።
እቺኛዋን ብትሆናን እቺኛው ማለት ብዙም አልገደለች ተወሰነ ገላለች ብዙም እንደሌሎቹ እንደነዚህ አልገደለችም ይሄ በጣም ገሏል እና እንደዚህ አይነት ጥናቶች ያደርጋሉ ማይክሮባዮሎጂስ እና ማይክሮባዮሎጂ የሚያጠኑ ወይም እዛ ላይ የሚሰማሩ ሰዎች ማይክሮባዮሎጂስት ይባላሉ ማለት ነው። ሶስተኛው ክፍል ጋር ስንደርስ ደግሞ ሶስተኛው ክፍል ዙኦሎጂ ኦሎጂ ይባላል ወይም በእንግሊዝኛ ዙኦሎጂ። የዚህኛውንም የስወር ቃሉን ብንመለከት አሁንም ከግሪክ የመነጨ ነው። የስውር ቃሉ ዞዮን ወይም ዙዮን የሚለው ቃል ነው ከግሪክኛ የመጣ ነው እና ይሄ እንስሳት ማለት ነው ወይም እንስሶች ማለት ነው። ስለዚህ ዞኦሎጂ ማለት የእንስሶችን የሚያጠና የባዮሎጂ ክፍል ማለት ነው። ሁሉንም እንስሶችን የሚያጠና የባዮሎጂ ክፍል ነው። እንደ ቦታኒም ጽዋቶችም እንደሚያጠኑት ዞኦሎጂስቶችም እንስሳቶችን የሚያጠኑት በጣም ጥልቅ የሆነ መስክ ነው። ምክንያቱም ከመመደብ ስማውጣት አሉበት የከንስሶች መሃል ያለውን መመሳሰል መላየት የዝግመተ ለውጣቸውን ብዙ ነገር ነው የሚያጠነው። በሽታዎችንም ሊያጠኑ ይችላሉ እና በጣም ጥልቅ የሆነ እና ብዙ ከብዙ መስኮችም ጋር የሚገናኝ የአንደኛው የባዮሎጂ ክፍል ነው ይባላል። እና ዞኦሎጂ የሚያጠኑ ሰዎች ወይም ተመራማሪዎች ዞኦሎጂስት ነው የሚባሉት። ዞኦሎጂስት አሁን ይሄ እነዚህ ሶስቱ ክፍሎች ዋነኛ ክፍሎች የተባሉት በሚያጠኑት እንስሶች ወይንም ኦርጋኒዝም የተከፈለ ይሆናል ማለት ነው። ከነዚህም ተጨማሪ ብዙ አይነት የባዮሎጂ ቅርንጫፎችም አሉ። እነዚህ ቅርንጫፎች ደግሞ የተለያየ የህይወት ያላቸው ነገሮች የተለያየ ገጽታ የሚያጠኑ ናቸው። የተወሰኑትን መስኮች አሁን እናያለን። የመጀመሪያው የሚሆነው ሳይቶሎጂ ሲሆን ሳይቶሎጂ በእንግሊዝኛ ሳይቶሎጂ የዚህንም ቃል ስወር ቃል አመጣጥ ስናይ ከላቲን ሳይቶ የሚለው ሴል ማለት ወይንም ህዋስ ማለት ሲሆን ስለዚህ ሳይቶሎጂ የህዋሳት ጥናት ማለት ነው ወይንም የሚያጠና መስክ ነው። የተወሰነ ምሳሌዎችንም ሳይቶሎጂስቶች ያው ህዋሳትን ነው የሚያጠኑት። እዚህ ጋር የምታዩት ምሳሌ ሳይቶሎጂስት ህዋሳትን እየተመለከተች ትገኛለች። እዚህ የመጀመሪያው ፎቶ ላይ የምናየው የጡት ካንሰር ህዋሳት እነሱን ናቸው እዚህ ጋር የሚታዩት። በቀኝ በኩል ደግሞ ያለው እነዚህ ደም ሰጣችሁ ከሆነ ደም ሲታይ ውጤት ደም ውጤት ሲሰጣችሁ እንደዚህ ተቆጥሮ ነው። እና አሁን ቀያዮቹ የደም ህዋሳት የቀይ ደም ህዋሳቶች ሲሆኑ እዚህ ሰማያዊ ሆኖ የሚታዩት ደግሞ የነጭ ደም ህዋሳት ናቸው። ሳይቶሎጂ ዋና ነገሩ የህዋሳትን ቅርጽ ያጠናል እና የተለያዩ የሚሰሯቸውን ስራና ባህሪያቸውን የሚያጠናል። ለምሳሌ ስለ ደም ህዋሳት ስናስብ የቀይ ደም ህዋሳት ስራው ኦክሲጅን ማመላለስ ነው በሰውነታችን ውስጥ እና ቅርጹም ለዛ ስራ የተዘጋጀ ሲሆን የነጭ ደም ህዋሳት ደግሞ ዋና ስራው
ከበሽታ መከላከል ነው። መጥፎ ነገሮች ሰውነታችን ሲገቡ፣ ባክቴሪያዎች፣ ቫይረሶች ሲገቡ እነሱ ማስወገድ ስለሆነ ስራቸው፣ ቅርጻቸውም ለስራቸው እንዲመች ተደርጎ የተሰራ እና ሳይቶሎጂስቶች ይሄንን ነገር ሁሉ ያጠናሉ ማለት ነው። እዚህ ጋር ምናየው በግራ በኩል ታች በኩል ምናየው ደግሞ የቅጠል ወይንም የእጽዋት ህዋሳቶች ሲሆኑ ቅርጻቸውም የነሱ ለየት ይላል። ይሄ እንደውም የሽንኩርት ህዋሳት ነው ይሄኛው። እና እንደዚህ ይመስላል። ይሄንን ነው የሚጠናው ማለት ነው። እና እንደዚህ በመሳሰለ ሁኔታ ሳይኮሎጂስቶች የተለያዩ ህዋሳቶችን ያጠናሉ ማለት ነው። በሁለተኛ ደረጃ ደግሞ የምናየው ኢኮሎጂ ይሆናል ወይንም በእንግሊዘኛ ኢኮሎጂ። ኢኮሎጂ የሚለው ቃል ስውር ቃሉን ስናይ ከግሪክ ኦይኪዮስ ከሚለው የመነጨ ነው። የኦይኪዮስ ትርጉሙ አካባቢ ማለት ነው። ስለዚህ ኢኮሎጂ ህይወት ያላቸው ፍጥረቶች ከአካባቢያቸው ጋር ያላቸውን ግንኙነት የሚያጠና መስክ ነው። ኢኮሎጂም በጣም ጥልቅ የሆነና በጣም ብዙ ነገር የሚሸፍን ጥናት ነው። ያው እንዳልነው ህይወት ያላቸው ነገሮች ከአካባቢያቸው ጋር እንዴት እንደሚገናኙ የሚያጠና ነው። የአካባቢ አየር ለውጥንም ጨምሮ ያጠናል። እንደዚህ ደግሞ በተፈጥሮም የሚገኙ የሚያጋጥሙ ድርጊቶች እንደ እሳት አደጋዎችንም ያጠናሉ። እነዚህም ነገሮች እንደዚህ አይነት አደጋዎችም ወይም የአየር ለውጥ የህይወት ያላቸው ነገርን እንዴት ሊጎዳ ወይንም ሊረዳ እንደሚችል፣ ምን አይነት ለውጥ ሊያመጣ እንደሚችል ስለ ብዝሃ ህይወት ወይም ባዮዳይቨርሲቲ ሁሉ ያጠናል ማለት ነው። ሶስተኛው መስክ የምናየው ደግሞ ዝግመተ ለውጥ ይሆናል ወይንም ኤቮሉሽን። ዝግመተ ለውጥ ስለ ህዋሳት አፈጣጠር እና ከጊዜ ጋር ስለሚከሰቱት ለውጦች የሚያጠና መስክ ነው። አሁን ለምሳሌ እዚህ ላይ እንደምናየው፣ ስዕሎቹ ላይ እንደምናየው የመጀመሪያ በግራ በኩል ያለው የሚያሳየው የአሳ ዘሮች፣ የሻርክ አሳ ዘሮች ዝርያዎች የዘር ግንዳቸውን ያሳየናል ወይም የዘር ሀረጋቸውን ያሳየናል። እና እንዴት አሁን የሚገኙት ከየት እንደመነጩ ከየትኛው ዘር እንደመጡ ምን ያህል እንደሚገናኙ ያሳየናል። አሁን በቀላሉ ከዚህ ስዕል ላይ ማወቅ የምንችለው እዚህ ጋር የሚታየን አሳ የመጨረሻው አሳ እና መጀመሪያ ላይ የሚታየን አሳ በጣም እንደሚራራቁ ነው በዘር ግንድ ላይ። ድሮ በጣም በጣም ድሮ ብዙ ምናልባት ከመቶ ሺህ ሚሊዮንም ዓመት በፊት ሊሆን ይችላል። እዚህ ላይ ነግረንም አንድ ምንጫቸው አንድ ነበረ፣ ግን ከድሮንም ስለተለያዩ በጣም ተራርቋል። ግን አሁን እችኛ የመጨረሻው አሳ እና ከእሷ በላይ ያለችው አሳ ግን የበለጠ ይቀራረባሉ ማለት ነው። ከሁለቱ ደግሞ የበለጠ የሚቀራረቡት እነዚህ ይሄኛው እና ይሄኛው ደግሞ የበለጠ ይቀራረባሉ። እነዚህ ሁለቱ ደግሞ ከእነዚህ ሁለቱ የበለጠ ይቀራረባሉ ብለን ማየት እንችላለን። ሀረጉን አይተን እንዴቱ ጋር እንደተገነጠለ ሀረጉም ማየትም መረዳትም ይቻላል። በሁለተኛውም ምሳሌ እንደዛው ነው። እዚህ ጋር ካንገሩ አለን እና ከላይ ይሄ አይጥ አለ። ምን ያህል ካንገሩና አይጥ ምን ያህል ይዛመዳሉ የሚለውን ብናየው በጣም ከሩቅ በፊት በዘር ሀረጋቸው ላይ ተለያይተዋል። ካንገሩና እዚህ ጋር ያለችዋ አነስ ያለች እንስሳ ፕሪሜሎሞርፊያ የምትባሏ የበለጠ ይቀራረባሉ ከአይጡ ጋር ማለት ነው። እና የዝግመተ ለውጥ ጥናት ከየት እንደመጡ የተለያዩ ህይወት ያላቸው ነገሮች እንዴት እንደሚዛመዱ ሁሉም ማወቅ ይቻላል። ብዙ ጊዜ ያው ዲኤንኤን በማጥናት ነው። አሁን በተለይ ዲኤንኤን በማጥናት ይሄንን ግንኙነታቸውን በደንብ ማግኘት ይቻላል። የበለጠ መረጃዎችን መሰብሰብ ይቻላል ማለት ነው።
አራተኛው መስክ ደግሞ የምናየው ጄኔቲክስ ይሆናል። ጄኔቲክስ የዘር ውርስና ስለ ፍጥረታት ልዩነት የሚያጠና መስክ ነው። እዚህ ጋር አሁን እንደምታዩት በግራ በኩል ያለው እቺ አንድ ህዋስ ናት እና በውስጧ ዲኤንኤ ተቀምጧል። መረጃዎች በዲኤንኤ መልክ ስለሆነ ህዋሳት የሚያስቀምጡት ዲኤንኤ አለ እና ዲኤንኤ ውስጥ ያለው መልእክት የተጻፈው መልእክት ነው ያንን ህዋስ ስራው እንዲሰራ የሚያደርገው። ያንን የእንስሳ ከሆነ የሰው ከሆነ ለምሳሌ ይህ ህዋስ ያንን ሰው ሰው የሚያደርገው መልኩን የሚሰጠው ሁሉም ነገር እዚህ ዲኤንኤ ውስጥ ተጽፏል። እና ጄኔቲክስ ይህን ነው የሚያጠናው። ምን እዚህ ዲኤንኤ ውስጥ የተጻፈውን ነገር ያጠናል። እዛ ውስጥ ችግርም ካለ አንዳንድ በሽታዎች በዲኤንኤ ውስጥ ይገኛሉ። እሱም በሽታዎችም ለማጥናት ሊሆን ይችላል፣ ወይንም የዘር ውርስም ሊሆን ይችላል የሚያጠናው። ያ ባህሪ ከየት ነው የመጣው የሚለውንም ለማጥናት መጠቀም ይችላል። አሁን እዚህ በግራ በኩል ያለው ፔዲግሪ ይባላል። ይሄ እንደው ለምሳሌ ለማሳየት ብዬ ነው። እዚህ ጋር አባትና እናት ነው ያሉት እና አራት ልጆች ወልደዋል። እና አባትና እናት በውስጣቸው ሁለቱም አንድ የያዙት ቀይ ሆና የምትታየው የሆነች የሆነ በሽታ የምታመጣ እዚህ ዲኤንኤያቸው ውስጥ ያለች የተጻፈ በሽታ የምታመጣ ባህሪ ናት። እና ሁለቱም አለባቸው፣ ግን እነሱን አላጎዳቸውም። ምክንያቱም ደህናም ስላላቸው ደህናው መጥፎን ይሸፍናል። ግን ከአራቱ ልጆቻቸው አንዱ ልጃቸው ላይ ሁለቱን መጥፎን ብቻ ወስዶ የተጎዳ ልጅ አለ። እና አንዳንዴ የዘር ጥናት ሲደረግ እና በተለይ በዘር በሚመጡ ባህሪዎች ወይ በሽታዎች ጥናት ሲደረግ እንዲህ የዲኤንኤውን በማጥናት እንዴት እንደሄደ በማወቅ መገመትም ማወቅም ይቻላል ማለት ነው። በሽታዎቹ እንዴት እንደመጡ እንዴት ሊመጡ እንደቻሉ መፍትሄም ለማግኘትም ይሄ ሁሉም ማወቅ አስፈላጊ ነው እና ጄኔቲክስ ከዚህ ጋር የተያያዘ ጥናቶችን ያደርጋል ማለት ነው። በአምስተኛ ደረጃ ደግሞ ፊዚዮሎጂ ይገኛል። ፊዚዮሎጂ ስወር ቃሉን ብናይ ፊዚዮ የሚለው ከላቲን ፊዚካል ከሚለው የመጣ ነው። ያው አካል እንደማለት ነው ፊዚካል ለማለት እና የአካሉ ጥናት ነው እና ባጭሩ ይሄ አካል ነው። ባጭሩ ፊዚዮሎጂ ማለት የነፍሳት አካላት እና የእነሱ ክፍሎች ተግባራት የሚያጠና መስክ ነው። አሁን እዚህ ምሳሌያችን ላይ በዚህ ምስል ላይ ማየት የምንችለው ብዙ ነገር ታይቷል። የሰው ክፍል የደም ስር ክፍሉ አለ፣ አንዱ ፊዚዮሎጂ ነው። የምግብ አፍ የሚፈጭበት ዳይጀስቲቭ ሲስተም ማለት ነው፣ ምግብ የሚፈጭበት ሲስተም አለ። ከዛ ደግሞ የአንጀቱ ጉበት አለ። የሰው ጡንቻ ሲስተሙ አለ። የአጥንቱም ሲስተሙ እዚህ ጋር አለ ማለት ነው። እና ፊዚዮሎጂ ይሄን ሁሉ ጥናት ያካትታል። ያው ይሄ የሰው ስለሆነ ነው፣ ግን ፊዚዮሎጂ የብዙ ነገሮች ፊዚዮሎጂ ሊጠና ይችላል። የብዙ እንስሳቶች ፊዚዮሎጂ ሊጠና ይችላል፣ የሰው ብቻም አይደለም ማለት ነው። የመጨረሻ የባዮሎጂ መስክ የምናየው ደግሞ ታክሶኖሚ ይሆናል። የታክሶኖሚን ስወር ቃልን ብንመለከት ከግሪክ ነው እሱ የሚመነጨው። የመጀመሪያው ታክሶ ወይም በግሪክ ታክሲስ ከሚለው ቃል ነው የሚመጣው እና ይሄ የሚያመለክት ወይም ትርጉሙ ኦርደር ወይንም ስርዓት ይሆናል። ኖሚ ደግሞ ከኖሞስ ከሚለው ቃል የመጣ ነው። ኖሞስ ደግሞ ሕግ መሆን ይችላል ወይንም ስምም ሊሆን ይችላል እና ታክሶኖሚ የፍጥረታትን መለየት፣ መመደብ እና ስያሜ መስጠት ጋር የተያያዘ መስክ ነው በባዮሎጂ ውስጥ። አሁን እዚህ ጋር አንዳንድ ምሳሌዎችን አቅርቤያለሁ። ለምሳሌ የውሻን ስያሜን ለማውጣት የሳይንሳዊ ስያሜው ወይም ዝርያው ካኒስ ሉፐስ ይባላል።
ይህንን ስም ለማውጣት ብዙ ደረጃ አልፎ ነው የሚመጣው። እንደምታዩት እዚህ ጋር መጀመሪያ እንስሳ ነው ወይ ይሄ እንስሳ፣ ይሄ ብዙ ህዋሳት ያሉት ነው ወይስ አንድ ህዋሳት ነው ወይ የሚል ነው። ይሄ የብዙ ህዋሳት ነው። ከዛ እንስሳ ነው፣ እጽዋት ነው፣ ፈንገስ ነው፣ ምንድን ነው በሚለው ላይ እንስሳ ነው ተባለ። ከዛ ይሄኛው ደግሞ ኮርዳታ ማለት በጀርባው ላይ አጥንት፣ ስፓይናል ኮርድ፣ ይሄ ረዥሙ አጥንት ከኋላችን ያለው አጥንት፣ ነርቭን የዋና ነርቭን የሚይዘው አጥንት አለው ወይ የሚለው ነው። አዎ አለው፣ እዛ ውስጥ ይገባል። ከዛ አጥቢ ነው ወይስ አጥቢ አይደለም፣ እና አጥቢ ስለሆነ ማማሊያ ውስጥ ይገባል። ከዛ ስጋ በሊታ ነው ወይስ ስጋ በሊታ አይደለም የሚለው፣ ስጋ በሊታ ስለሆነ እዚህ ካርኒቮራ ውስጥ ይገባል። ከዛ እያለ ቀጥሎ እንደዚህ እያስተያዩ ብዙ ነገሩን እያስተያዩ ይልልና እዚህ ጋር ይደርስና ይሄን ስም ያገኛል ማለት ነው። አሁን ይሄን ሁሉ ጥናቱ ውስጥ መመደቡ ውስጥ ሁሉ የታክሶኖሚስት ስራ ነው ማለት ነው። እጽዋትም ቢሆን እነዚህ አበቦች አንድ ቤተሰብ ውስጥ ያሉ ናቸው፣ ግን በጣም ይለያያሉ። ስማቸውም ሁሉም የተለያየ ነው። የታክሶኖሚስት ስራው እነዚህ አበቦች ላይ መልክ አበባዎቹን በማስተያየት ስም ይወሰንላቸዋል ማለት ነው። መልክ አበባዎቹን ከዛም ሙሉ አበባውም ከሙሉ ችግኙም ጋር በማስተያየት ቅጠሎቹንም በማስተያየት ስም ይሰየምላቸዋል። ይሄንን ስራ የሚሰሩት በሙሉ ታክሶኖሚስቶች ይባላሉ። ሌሎችም ብዙ አይነት የባዮሎጂ መስኮች አሉ። እነዚህ የተዘረዘሩት ዋና የሚባሉት ናቸው። በእርግጥ አብዛኛዎቹ በጣም የተጣመሩ ናቸው። ታክሶኖሚስት ከቦታኒስት ጋር ይሰራል፣ ዞሎጂስት ከጄኔቲክስ ጋር ይሰራል እና በጣም የተጣመሩ ናቸው። ግን ለማንኛውም ትንሽ ለማወቅም እንዲቀል ተለያይተዋል በመስክነት፣ ግን አብረውም በጣም ይሰራሉ።